ሼፍ ስንዱ ጀምበር ባላለሁ የመጣው ከአየር ጤና 4 አመት የስራ ልምድ አለኝ። ሼፍ ሄኖክ ባላለሁ የመጣውት ከጎሮ ሰፈር ነው መጣውት የሁለት አመት የስራ ልምድ አለችኝ። ሼፍ ቡዛየው ባላለሁ 5 አመት የስራ ልምድ አለኝ። ሁሉንም ምግብ ማብሰል ደስ ይለኛል። ፒዛ እና በርገር ስራ በጣም ደስ ብሎኝ ሰራው። ወጣ ያለ ምግብ ላይ አልደረስኩም። ያው ፍላጎት ስላለችኝ ትንሽ የሀበሻ ምግብ እና አልፎም ደግሞ የፈረንጅ ምግብ ትንሽ እንሞክራለን። ማብሰል የምወደው ምግብ ሮስ ቺክን ማብሰል ወዳለሁኝ። ጥብስ መስራት በጣም ደስ ይለኛል። ያው አሸንፋለሁ ብዬ አስባለሁ። ራሴ ዳኞቹን አስቁሜ አስጨበጭቤ ብለውን ይዤ እሄዳለሁ። ምርጡ ገበታ አከታትለዋለሁ። ቆንጆ ፕሮግራም ነው፣ ደስ የሚለኝ ፕሮግራም ነው። ማሚ ብዙ ጊዜ እንድወዳደር ትገፋፋኝ ነበር። ያው ዛሬ ቀርብ ያለሁኝ አሸንፋለሁ ብዬ ተስፋ አደርጋለሁ እንደ እግዚአብሔር ፍቃድ። የተከበራችሁና የተወደዳችሁ ውድ የቤት ቤተሰቦች እንዴት ሰነበታችሁ? እንዴት ከረማችሁ? ተወዳጁ ቤት ቴሌቪዥን ተወዳጁ ምርጡ ገበታን በሰዓቱ ይዞላችሁ ከች ብሏል። ዛሬ ተወዳዳሪዎቻችን የመጀመሪያዋ ሼፍ ቡዛየው ናት። ሁለተኛውና ብቸኛው ወንድ ተወዳዳሪያችን ደግሞ ሼፍ ሄኖክ ነው። ሶስተኛዋ ተወዳዳሪያችን ሼፍ ስንዱ። ይህን ፕሮግራም ደግሞ በማስተማር በመምከር ደግሞ የሚዳኙላችሁ የዘወትር ምርጦቹ የመጀመሪያው ሼፍ ካብራክ ተኮላ፣ እንዲሁም ወጣ ገባ ያለ አንድ አውሮፓ አንድ አዲስ አበባ ያለ የሚዳኝልን ሌላው ተወዳጅ ደግሞ ሼፍ አንተነ ድፋባጭ። ሌላው ደግሞ ሼፍ መክብብ ዘውዴ ነው። እኔም ፕሮግራሙን አጣፍጬ መመራላችሁ ሼፍ ዚ ነኝ። ተወዳዳሪዎች በመርጡ ገበታ ስም እንኳን ወደ ተወዳጁ መርጡ ገበታ በሰላም መጣችሁ ይልኩኝ። እምን ሰጣችሁ 25 ደቂቃ ነው። በ25 ደቂቃ ውስጥ የጣፈጠ 3 ዳኞች ስላሉን የጣፈጠ 4 ገበታ ግን አንድ አይነት ምግብ ትሰራላችሁ። አቋማችሁ ይናገራል የክችን ሰዎች እንደሆናችሁ። አሁንም በድጋሚ መልካም እድል እየተመኘውላችሁ የተሰጣችሁን ግባት ለማየት መሶቦቻችሁን ክፈቱ። የተሰጣችሁም ግባት ሰሊጥ፣ አይብ፣ አሳ፣ ቀይስርና ድፍን ምስር ነው። ከዚህ በተጨማሪ ግባትን ከፈለጋችሁ መደርደራው ላይ ቀመማ ቀመምና አትክልትና ፍራፍሬ፣ ፍሪጅ ውስጥ ስጋና የወተት ተዋጽኦ አለላችሁ። አሁንም በድጋሚ በተወዳጁ ምርጡ ገበታ ስም መልካም እድል እየተመኘውላችሁ ምርጡ ገበታ ተጀምሯል። የተሰጣችሁ ድፍን ምስር የበሰለ ምስር ነው። አምስት ደቂቃ ተጠቅማችሁ 20 ደቂቃ ይቀራችኋል። ግን ለሄዳችሁበት ደቂቃ የሚያሰጋ ነገር ያለ አይመስልም። ፍጥነታችሁ ደስ ይላል። እንደዚህ ስላልኳችሁ ግን እንዳትዘናጉ፣ አሁን ባላችሁበት ፍጥነት ቀጥሉ። መልካም እድል።
በጣም ደስ ስላለኝ አያያዛችሁ ሰዓት መናገሬን ሁላ እየዘነጋሁት ነው። የሚቀራችሁ 17 ደቂቃ ብቻ ነው። የዳኞቹን አስተያየት አላቅም። በማጣቁት ኪችን ውስጥ እንደዚህ አይነት ፍጥነትና ለሰራው ያላችሁ ክህሎት በመጣቁት ኪችን ላይ የተሻለ ነገር እንደምትሰሩ በጣም አያያዛችሁ ያሳብቃል። በርቱ በርቱ በርቱ። ቀራጩ 13 ደቂቃ ከ20 ሰከንድ ነው። በርቱ። ከሰዓት ጋር 12 ደቂቃ ብቻ ነው የሚቀረው። ፍጥነት ጨምሩ። አያዛችሁ ደስ ይላልና ምግባችሁ አልቆ ዳኞቹ ቤት መጥቶ እንዲቀመስ በሰዓት መጨረስ አለባችሁ። አስር ደቂቃ ብቻ ነው የሚቀረው። የሚደርስም የማይደርስም ይመስላል። መጨረሻውን ከ9 ደቂቃ በኋላ ምን ይሆናል? ፍጥነት ጨምሩ። ስምንት ደቂቃ ቀረ። ሰባት ደቂቃ ይቀራችኋል። ስድስት ደቂቃ ይቀራል። የቀራችሁ 5 ደቂቃ ነው። ፍጥነት የግድ ነው። ቶሎ ቶሎ በሉ። የቀረው 4 ደቂቃ ነው። ኧረ ተኝታችኋል፣ ተው ግዴላችሁም። የቀረው 3 ደቂቃ ከ40 ሰከንድ ነው። ይሄውላ ድካም፣ ይሄውላ ሙያ ሳይቀመስ እንዳይቀር። በሰዓት ማለቅ የምርጡ ገበታ አንዱ ግብአት ነው። የግድ በዚህ በተሰጣችሁ 25 ደቂቃ ማለቅ አለበት። ሶስት ደቂቃ ከ20 ሰከንድ እየቀረ ገበታዎቿን የደረደረችው ስንዱና ተወዳዳሪዎች ሳህኖቻቸውን ደርድረዋል። የተወሰነ ምግቧን ደግሞ ያወጣችው ሼፍ ስንዱናት። የቀራችሁ 2 ደቂቃ ብቻ ነው። አንድ ደቂቃ ከ30 ሰከንድ ይቀራል። አንድ ደቂቃ ነው የቀረው።
40 ሰከንድ ይቀራል። ረተው ጫዋን ነው ቢሉ ይሻላል። 25 ሰከንድ 15 ሰከንድ 10 9 8 7 6 5 4 3 2 1 0 አቁም እሱ ጋር አቁም አቁም የተወደዳችሁ ውዴ ቤተሰቦች በጣም አስጨናቂና አጓጉ የነበረው የመጀመሪያው ዙር የምርጡ ገበታ ውድድር እኔ በኔ ይታን ዳኞች የሚሉት ሌላ ነው እነሱ ቀምሰው እንደገና ሌላ ሞያዊ ነገር የሚያውት ነገር አለ በማየው ነገር በጣም ጥሩ ተፎካካሪዎች ነበራችሁ ግን መጨረሻ የመጣው ፕሮዳክት የዳኞቹ ውሳኔ ነው አስጨናቂ ነበር በጣም ከሰዓት ጋር የነበራችሁ ትግል እና መጨረሻው እንግዲህ የሚያውቁት ዳኞች ናቸው አሁን የቀረበው የሼፍ ስንዱ ገበታ ነው ሼፍ ካብራክ ምን ትልናል አሰራርሽ ቆንጆ ነው ወድጀልሻለሁ እና ማይነር የሆኑ ስተቶች አይቻለሁ ምንድነው የሃይጂን አካባቢ ላይ በተወሰነ መልኩ ታነሳሽ ያለሽ ምናምን አክቹዋሊ አንቺ ብቻ ሳትይ ሶስታችሁ ቴብል ላይ ስቴሽናችሁ ላይ መዝረክረክ ነገር ይታያል ሌላ በፕላኒንግ ደረጃ ጥሩ ነው ፕላን አደረጋግሽ አትራወጭም አንዴ ነው ያመጣሻቸው የምትሰሪውን ነገር ቀድመሽ ፕላን አድርገሻል በደንብ ነው የሰራሹ ኮንፊደንስም በተወሰነ መልኩ አይቻለሁ ሌላ ወደ አሳውን በምንመጣበት ሰዓት ጥሩ ነው ማርኔት አደረጋግሽ ፒትሩቱን የሚሰራሽበት ወይ ቆንጆ ነው ከለር ኮንትራስት ምንለው ወይም ደግሞ ያቀረብሽበት መንገድ ጥሩ ነው በቴስት ረገድም ተመችቶኛል ፕላስም በአብሮት ሌድ የሚችል ጋርኒሽ ሌመን በማድረግሽ ወድጀልሻለሁ ውድድር ላይ መቅረብ ራሱ ቀላል አይደለም ያደናግራል ያደናግጣል ያንን አልፎ እዚህ ጋር የሆነ ነገር ማቀረብ ራሱ በጣም ብዙ ጊዜ ብዙ የሚችሉ ሰዎች ከ10 አመት በላይ ልምድ ያላቸው ሰዎች መጥተው እዚህ ጋር አቅቷቸው ይሄዳሉ ስለማይችሉ ሳይሆን ነርቨስ ያደርጋሉ ፌንድ ይሆናሉ ከዛ አንፃር ነው እንደ ውድድር አሁን አስተያየት ሰጥ ላንቺ እንትኑ ደስ ይላል አይውን የሰራሽበት መንገድ በጣም ቆንጆ ነው ከምስሩ ጋር ሴሴሙን ሰለጡን ዛውስ ጨመረሽ ያመጣው ነገር በጣም ደስ ይላል የሚያቃጥል ነገር አለው ደስ የሚል ነገር ነው ግን ወደ አሳው ግን ስመጣ አሳው ያው ካብራክ ማርኔት አደረገሽ ብሎሽ ነበር አኔ ጋር ሲመጣ ግን በኔይታ ማርኔት አልተደረገም አሳው አሳሳ ነው የሚለው በተወሰነ ደረጃ ቴብል ማኔጅመንትሽ ጥሩ ነው ያለው በተወሰነ ደረጃ ግን እንደ ፕላን ያረክሽውን ሰርተሽዋል ቢትኝ አልሰራሽውም ነው ብሎ የውስጥሽ ያለውን ነገር አውጥተሽ አላመጣሽውም ከዛ ቢትሩቱን ያበሰልሽበት መንገድ ኢንስቴድ ኦፍ በውሃ ከመትቀቂው ሁልጊዜ ምግብ ሲሰራ ጣዕም አይደለ ቢልድ ምናረጋ ጣዕም ነው የገነባን ምን ሄደው አለ እሱን ከምታደርጊው እዛ ጋር ካሉት ቅመማ ቅመሞች ጨምረሽ ቦይል ብታረጊው አንድ ከዛ ካላበሰልሽ እንደዚህ በትንሽ ሲቀራቸው ከወጡ ምን ሆኖ ነው መውጣት ያለባቸው ወደዚህ ስታመጪው ወደ ቴብል ላይ ስታመጪያቸው ፒክል መሆን ይችላል በሁለት መልኩ ማለት ነው አንደኛ እዛ ጋር አሁን ማፕል ሲረፕ አለና የፓንኬክ ሲረፕ አለ ዋይት ዋይን ቬኒገር አለ ሬድ ዋይን ቬኒገር አለ በእነሱ ትንሽ ግሌዝ ብታረጊው የፒክል ፊሊንግ ብትሰጪው ጥሩ ይሆንልሽ ነበር ከዛ ወደ ሰላጣሽ ስመጣ የሰራሽበት መንገድ ጥሩ ነው ግን ሲሳሙ እዛውስ መጠቀም አልነበረብሽ ሁልጊዜ ሲሳም ሰሊጥ ማለት ነው ሰሊጥ ቶስት ታረጊዋለሽ ከመትቀቂውል ቶስት አድርገሽው ውስጥ ሲገባ እርጥበት ስለሚይዝ ጣሙን ታጫዋለሽ ስለዚህ ምንድነው መሆን ያለበት ሁልጊዜ ሲሳም ላዩ ላይ ስፕሪንክል ላዩ ላይ ሲነሰነስ ጣሙን የምታገኙ እዛ ጋር ነው እዚህ ጋር ጣሙን አታገኙም ያለሽ በዛ ቢሆን ጥሩ ነው ግን በኦቨርኦል ያለሽ ነገር ጥሩ ነው ያለው በቃ ወደ ቀጣይ ዙር ማለፍ ይመስለኛል አሩን ምን እንዳሰብክ አላቀብ አሳለብለብ ያው በጣም ኢዚ በጣም ቀላል ከምንላቸው ምግቦች አንደኛው እሱ ነው ከዚያ ሆነ ድብልቅልቅ ያለ ነገር ነው እዚ ላይ ፕሌት ላይ ያለው ትልቁ ነገር ምንድነው አንደኛ አንተን የገደለ ኦቨር ኮንፊደንስ በጣም እነሱን አንደርማይን አርገህን የመጣው በቃ አይችሉም ወይ የሆነ ነገር ብለህን የመጣውና ኦቨር ኮንፊደንስ ገሉሃል አንተ ከዛ ሚዛን ፕላስ ላይ ማት ሰዓት አጠፋ ቴብል ማኔጅመንት በጣም ይወረደ ነበር ከዛ ኩኪንግ ፕሮሲጀር እራሱ በጣም ይወረደ ነበር ምክንያቱም አሳን ስትጨምር አሳን ጨመርከው ያልጋለ መጥበሻ ላይ ነው ጨመርከው ለብለብ ሲሰራ እንዴት ነው በጋለ መጥበሻ የሚሰራ
በቂ ሙቀት አላገኘም ማለት እነዛ በቂ ሙቀት አግተው ሳይጨርሱ ምክንያቱም አሳን ስትጨምረው ቀዝቃዛ ነገር ነው አምትጨምረው አሳ የራሱ የሆነ የውሃ መጠን አለው እዛው ላይ ከዛ እንደገና ስቶክ ስትጨምርበት ነጭ ሽንኩርት ከመብሰሉ በፊት እርጥበት ሰጠው ስለዚህ ባለበት ነው የሚቆሙ ማለት ነው ነጭ ሽንኩርት ከዛ አሩ ነው ምን መስራት እንዳሰብ ካላስብ አላወኩም በመስረ ካለ ኤክስፒሪየንስ እና ከሰራህበት ቦታ ያመጣው ነገር አይመጥንም ጎበዝ ነህ እኔ በነገራችን ላይ ምክንያቱም የመጀመሪያው መስራት አልፈልግም የመጀመርክበት ስቴፕ በጣም ስትደመምበት ነበር እኔ መክሪም መጀመሪያም ሲያደንቀ ነበር ማለት ጎበዝ ነው ያለ ነበር ፋይናሊ ነው እንጂ አበላሽህብን መጀመሪያ መነሻ በጣም ደስ ይላል ፍጥነት አከታተፍ አርት የሆነ ምታራቹ አክሽኖች ምናምን በጣም ደስ ይላሉ ሙያውን በጣም ተወደዋል በጣም ከሰራው ጋር በጣም በቁርኝ በፍቅር ስራው እንደምሰራው ምን እኔ ያው ስለማቀው በደንብ ጎበዝ ነህ ግን ችግር ምን መሰለህ አንዳንድ ጊዜ ብዙ ለማስደሰት ስትሞክር ሳታስደስት ትቀራለህ አንተ አሁን ልታስደስተን አሰብክ በጣም አርት ልሰራ ብዙ ከተፍክ ብዙ ምናምን ሙያ ችግር የለብህም አሁን ስለሙያ አይደለም አሁን ግን ውድድር ላይ ያ ውድድር ማሸነፍ ነው አይደል አይደል በየትኛውም ነገር ላይ ውድድር ከሆነ አንደኛው ጎበዙ የምትለው ነገር ደግሞ ይሸነፋል ከዛ ረገድ አንጻር ያመጣው ነገር መከቢ እንዳለ ነው ዘብዘቅጠቅ ያለ ነገር ነው እኔንም አልጠበቅኩም ነበር እዚህ የከታተፍከው ነገር ምናምን አስ ነገር ሰነበረ እዚህ ጋር የሆነ ደስ የሚል ነገር ይመጣል ብዬ ነበርና ግርግር ተፈጠረ እዚህ አካባቢ እንደ ልጅነትም ጥሩ አቋም አይቻለሁ በቃ ደምበኛ የኪችን ስታር የሚመስል ነገር አለ ደስ የሚል ነው እንደዚህ አይነት ፊዚካል ፊትነስ ይባላል እንደውም አንዳንዴ ስራ ላይ ኢንተርቪው በምናረግበት ሰዓት እና ያለን ፊዚካል ፊትነስ እቃ ማንሳት አለ መሮጥ አለ ማጎንበስ መነሳት ምናምን አለና ከዛ አንግል በመጀመሪያ ሳይ ደስ ብሎኛል በቃ እንደውም ከረጅም ጊዜ በኋላ እንደዚህ የተስተካከለ የስፖርተኛ የሚመስል አቋም ለኪችን የሚፈልገው አይነት ነገር አይቻለሁ ወደ ስራ ስንመጣ ማለት የስራ ችግር አላየሁበትም እኔ የውቀት ማነስ አይደለም የኦርጋናይዜሽን ነገር ችግር ነው ያየሁት ራስን የማደራጀት ነገር ገብቷል እንጂ ስራው አልጠፋብም ስለ ስቶክ የሚሆነ ኮንሰፕት አለ ስቶክ ሰርታል ለምን እንደሰራው ግን አልገባኝም ስቶክ ላይስፈልግ ይችላል አሁን እንደሰራው ፕሪፓሬሽን ድራይ ሂት ሜትር ከተጠቀም በደረቁ ምስል ነገር በደረቁ መጨረስ ይችላል ነበር ለስቶክ ይወሰርከው ሰዓት ተመልከታ እንትን ያደናቀፈ ነገር ነው የምነግረው ገብቷል ሁለተኛ ሪደንደንስ ምን እንላቸው ነገር ተደጋጋሚ አንድ ምግብ ውስጥ እዚህ ጋር ቲማቲም ሶትድ የሆነው አሳ ውስጥ ወይም አሳ ለብ ለብ ያልከው ላይ ቲማቲም ሰላጣ ውስጥ ቲማቲም ዚም ጋር አዛም ጋር አምናም ሳይሆን something you have to make different you know እንደዛ ነው ሆነ ያለበት ሁለተኛ ሽንኩርቶቹንም ምናምን ስላይስ አርገዋል ጥሩ ነው ይሄ ማለት ነው በትለያያቸው ጥሩ ነበር እንደዚህ እንደዚህ አርገ በትበተናቸው ምናምን ሶ ሚሻሻሉ ነገሮች ናቸው አንተ ገማ ያየሁት እንጂ ችሎታ ማነስ አይደለም ፕሌቲንግ ላይ ስራ ፕሌቲንግ ላይ ሰዓት ስላልበቃልኝ ያው እየሰራው ነው እርኩትና ያው ውድድር ስለሆነ ነው እንጂ እንደዚህ ግን የማይጠበቅ ነው እና እዚህ በመጣት ደስ ብሎኛል የመጨረሻው ገበታ የሼፍ ቡዛዮ ገበታ ነው ያልተቋጨ ገበታ ነው ግን እኔ ራሴ መስክር ለሆነልሽ ነው ለምን የቀይስሩ ነገር እዛ ጋር የነበረ የቴክኒክ ፕሮብሌም ስለነበረ መፍጫውም ዛሬ ነበረውም የወሰደባት ሰዓት አለ እሱን ታሳብ ያድርጋችሁ ቀይስሩ የሰራችሁ ነገር ቢቀርስ ቢመጣ ጥሩ አይደለ ቀይስርሽን ጨርሽና አምጪ ጎበዝ ጎበዝ ሄደሽ በእውነት በዚህ አይደለም ከዚህ ገና ነው ከዚህ ጉብዝና ገና ነው ሰሰሪ እርክት ያልሽ ነሽ እና እርግጥ ትብለሽ ሰላም ይወጣለት አይነት ሴት ነሽ እና የሰራሹ ነገር በጣም ይተሳካልሽ በጣም አሳ ኤክሰለንት በጣም ከሰሊጡ ጋር መጣው ነገር ክሪስፒነቱ መጣፈጡ መቀመሙ መታጠቡ ያመጣው ነገር በጣም ደስ ይላል ቆንጆ ምስሩ ሎሚ ይገለዋል ቆንጆ ነው በጣም ከለሩ ያምራል ምስር ሰላጣው ግን ሎሚ የለው አንድ ኮምፕሌን አለኝ አንቺ ቆሻሻ ስትጠይ ዱቄት ቆሻሻ ውስጥ አልሽና ጋርቤጁ በሩ ላይ ሲፈስ በእጅሽ ጠራሽው ከዛ አልታጠብሽ መጣሽና አትክልት ተሸሽሽ ከዛ ከትፈሽ መጣሽ እሱ በጣም ሮንግ ቢያንስ መታጠብ አለብሽ እቺ ምንድናት አልገባችኝ ቢትሩት ጁስ ነው መስራት ፈለኩ በፈጠራ አረጋት ቆንጆ ነው ስራሽ ላይ ጥሩ ነው ያየሁት ነገር በጣም አንተ እንዳለው የተረጋጋሽ ነሽ ምትቀምሚበት ማሪኔሽን የቡቸሪ ስኪል አመን ዲቦን አደረገ ወይ ማጥንቱን የማውጣት ነገር አይቻለው ቆንጆ ነው
ፕላስ ፓኔ ፕሮሰስ የምንለው ፍሎር ኤግ ኤንድ ብሬድ ክራም ትክክለኛውን ፕሮሲጀር አካሄድ ተከትለሽ ሲሳን ነስነሰሽ መጥበስሽ ቆንጆ የኬፍሲ ምናምን የሚባል ቦታ ላይ እንደሚሸጡ አይነት ፍራይድ ፊሽ ነው። በጣም ፋይን ነው። በቴስት ረገድ ጥሩ ጣዕም አለው፣ ግን ሞር ትንሽ ኢንሃንስ ብታደረግ ትንሽ ጨመር ቢል ደስተኛ ነኝ። እንደዚህ አይነት አይብ የሰጠናችሁ ግብአት ማለት ነው ዝም ብሎ አይመጣም። ማለት አንድ የሆነ ነገር መደረግ አለበት። ፕላንሽ ላይ ስቲክ አድርገሽ ለመስራት የሄድሽበት ጥግ ድረስ ጥሩ ነው። ባታበሲው ቢትሩቱን ደስ ይለኝ ነበር። ሳይበስል ማፕል ሲረፕ እዛ ጋር ከእሱ ጋር ቢትሩት ቀይ ስር በአብዛኛው ከማፕል ሲረፕ ጋር ስለሚሄድ ነው ማፕል ሲረፕ የምለው እና ናቹራል ሹገር እዚህ ጋር በተወሰነ ደረጃ አለ። እዛ ጋር አርቲፊሻሉን ነገር ከዛ በተሰጩ ከስኳሩ ይልቅ እዛ ጋር ሌላ ጣዕም ስላለው ማለት ነው። እና ትንሽ ሌመን ጁስ ከዛ ምን ይቀራዋል? ይሄ ኮንሲስተንሲ በደንብ ሊኩዳይዝ አላረግሽ፣ በደንብ አልፈጨሽው። ምክንያቱም በደንብ ኤክስትራክት ሆኖ የውሃው ነው አሁን ፊልም ታረጊው መታ አርገሽ ነው እንትን ያልሽው። በደንብ አርገሽ ሊኩዳይዝ ብታረጊው ሞር ጣዕሙ ይወጣል። ኮንሲስተንሲውም ወፈር ይል ነበር፣ ጥሩ ይሆን ነበር። ከዛ አሳሽ ላይ ያለው ቴክስቸር አንደኛ ነው በጣም ክሪስፒነሱ። ሲሳምሽን እዚህ ጋር መጠቀምሽ ሲሳም ለእሷ የነገርናት ነገር እርጥበት ሲያገኝ ጣዕሙ ሉዝ ያረጋል። እዚህ ጋር ግን ሲጠበስ ጣዕሙ እንዴት እንደሚወጣ እዚሁ ፕሩፍ አድርገሻል። ና ቴንኪዩ በጣም። አይቡን ቀላል ነገር ነው፣ ከዚህ ጋር ብትቀላቂው አንደኛ ይሆን ነበር። ከዛ ከዚህ ጋር መሄድ ሰላጣ ከእንትኑ ጋር ከሌንትሉ ጋር ስዊት ቺሊ ሶስ አለልሽ እዛ ጋር ስዊት ቺሊ ሶሱን ከማስታርድ ጋር ትንሽ ቀላቅለሽ ዋይት ወይም ቬኔገር አለ ከእሱ ጋር ድሬሲንግ ብትሰሪበት በአንደኛው ነበር ቢላውን የሚሰጥ። ወደ ቀጣዩ ዙር እንደ እግዚአብሔር ፍቃድ ማልፍ ይመስለኛል። የተከበራችሁና የተወደዳችሁ ውድ የቤት ቤተሰቦች የመጀመሪያው ዙር ምርጡ ገበታ ተጠናቆ ለውጤቱ መጥተናል። በሼፍ ቡዛየው በሼፍ ሄኖክና በሼፍ ስንዱ መካከል የተደረገው ውድድር ወደ ቤቷ የምትሄደው ወይም ወደ ቤቱ የሚሄደው ማን ነው? ግን ሁልጊዜ እንደምንለው በተወዳጁ ኢቢኤስ ቴሌቪዥን በሚሊዮኖች በሚታየው የቴሌቪዥን መስኮት መጥታችሁ ስትቆሙ እናንተ አሸናፊዎች። ለሶስታችሁም ደግሞ የተሰጠው አስተያየት ብቃታችሁን የሚያረጋግጥ ነገር ስላለ አይደል? ተሸንፏ የምትሄደው ወይም የሚሄደው ሰው ጥሩ ነገር ይዞ እልህ ይዞ ሄዶ አይደል ለሚቀጥለው ተዘጋጅቶ ጠንክሮ ለመምጣት ማሰብ ነው እንጂ ይሄ ህይወት በዚህ የሚቆም አይደለም። በምታውቁት ክችን ውስጥ የተሻለ ነገር እንደምትሰሩ ተመልካቹ፣ ዳኞቹ፣ ሁላችንም ያየኑ ነው። በዛሬው በሼፎቹ መካከል በተደረገው በተወዳጁ ምርጡ ገበታ የመጀመሪያው ዙር ተሰናባች ማን ነው? ማና አን ሁለት በዛሬው በሼፎቹ መካከል በተደረገው በተወዳጁ ምርጡ ገበታ የመጀመሪያው ዙር ተሰናባች ማን ነው? ማናት? አንድ ሁለት ሶስት። ዛሬ ሄኖክ ወደ ሁለተኛ ዙር ለማለፍ አልመጠነም ተባለ እንጂ እኔ ግን አንድ ያየሁት ነገር ሄኖክ ስቶኩ ጋር ያለውን ነገር ቢተው ኖሮ አይደል በደንብ ያስታውቃል። እናንተንም ለማስደሰት እንደውም ምን አለኝ ሼፍ መክብብ ስቶክ ይወዳል አለኝ። እውነቴን ነው፣ እንደዛ አለኝ። ለምንድን ነው ስቶክ በረፍት ሰዓት ስጠይቀው ስቶኩን ለምን አትተውም ነበረ? እሱ የወሰደበት ሰዓት አለ ለእሱ የከተፋቸው ነገሮች ምናምን። ግን ስቶክ ደግሞ በጣም ጥሩ ሼፍ ነው፣ ስቶክን አስቦ የሚሰራው እና ሼፍ መክብብን ለማስደሰት ነው አለ። ላረከው ነገር ቴንኪው። ሁልጊዜ ከአቡራክ እንዳለው ስቶክ የአንድ ኪችን ቤዚክስ ነው፣ በቃ መሰረት ነው። ፊሽ ስቶክ፣ ቢፍ ቬጅተብል ችክን ቪል ምናምን ተብሎ ማአት ነገሮች ይሰራሉ። እነሱ ቤዚክ ሶሶች እና ቤዚክ ስቶኮች በጣም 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 ወሳኝ ነገሮች ናቸው ለአንድ ኪችን። ግን እንደገና ካብራክ ሜንሽን ያደረገው ነገር ምንድን ነው? የምሰራው ነገር ስቶክ ይፈልጋል አይፈልግም? አንተ እኮ የጨመርከው ስቶኩን ስትጨምር አይደለም፣ ከዛ ጋር የሆነ ውሃ አንስተ ስትጨምር ነው ያየሁት። ስቶኩን ከመጨመረ በፊት ማለት ነው። ልትጨምር ትችላለህ ስቶኩን፣ ግን ምን አድርገው በጣም አንተክትከው ሬዲዩስ አድርገው በቀሄቺ ግሎሲ ወይ ግሌዚንግ ቴክስቸር ላይ ስትደርስ ነው የምትጨምራ። እሱ ሞር በጣም ፋንሲ የሆነ ነገር መስራት ስታስብ ነው። ለአስ አለብለብ እኮ ያን ያህል ይሄን ያህል እንትን አያስፈልግህም። ማክሲመም 10 ደቂቃ 15 ደቂቃ የምትጨርሰው ፕሮዳክት ነው። አንተ ምን አደረግከው? ቢዛን ፕላስን በጣም አሰፋኸው።
እና ይሄ ለኛ ለማስደሰት በጣም ፈልክ አቃሃለሁ እኔ ጋር ስቲዋርዲንግ ጀምረ ወዴት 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 እንደሄድ ካቃሃለሁ ለሥራ ያለው ፍቅር ለሥራ ያለው ተነሳሽነት በደንብ አቀዋል ከዛ ደግሞ ወደ ጥሩ ሼፍ ሄደ ሼፍ ዮሐንስ ጋር ተሰራ ነበር እና በጣም ጠብቄ ይሄ ነበር ተሰራለ ቢልና ኦቨር ኮንፊደንስ ትንሽ አበላሸብ ነገር እንጂ ስራት ይችላል አይደል እዚህ ያመጣው ነገር ለውድድሩ አይመጥንም ነው የታወቀው እንጂ ስራ ላይ በደንብ አቀሃለሁ በደንብ ጎበዝ ነው ሌላ አድላግምተ ወይም ከመጣ እንግዲህ ያኔ በደንብ ታስደምመን ካፌ ላይ የውነቴ ነው ሼፍ መክብብ ካፌ ላይ ወሰድከው እኔ ውሃ ስታበዛ አሳዎቹ ተመልሶ እንዳይወኝ ፈርቼ ነበር ነፍስ እንዳይዘው ግን ደግሞ የሥራ ደሞ ፍላጎት እናም ገና ከመጀመሪያው ሁላችንም ስናወራ ነበር እነዚህ የሆኑትን የተባሉት ነገሮች አስተካክለህ ተመጣለህ አይኖክ ተመጣለህ ቃል ትገባለህ ይገባለህ ስለዚህ ሼፍ መክብብ እኔ ጋር ብዙአለው ስለሆነ ይወሰድክብኝ እድሉ ለኔ ስጠኝና ድጋሚ እንድትመጣ ከሌላ ተወዳዳሪሽ ጋር ተጋብዛል ኦኬ እኔ እንደውም አላስኩም 30 ሹና ሁሉ ሰጠው ነበር የሚቀጥለው የሚመጣው ይዛቸው እኔ እንደውም ከሬስቶራንት ሼፍ ወይ ባንኩዌት ወይ ሜኬተሪንግ ሼፍ ትሎታ ይጨበታለሁ የሚገርም ነገር የፕሮዳክሽን ሼፍ ማለት ነው እናንተ ደግሞ አሁን የተሰጣችሁ ነገር ብዙ ሳያኮራራችሁ አይደል በጣም እንትን ሳያረጋችሁ ቀድም ዳኞቹ ያሉት ነገር አሁን አስተካክላችሁ ሜዳ ለምን ሁለተኛው ዙር ላይ ሁሌ ዳኞቹም ሲያዩ ከበድ ብለው ነው የሚመጡት መልካም እድል እንመኝላችኋለን ቦታ ቦታችሁን ያዙ ሄኖ ግን እስከዛ ማየት ይችላል ጥግ ላይ ሆነ እሺ የተወደዳችሁና የተከበራችሁ ውድ የቤስ ቤተሰቦች የመጀመሪያው ዙር ምርጡ ገበታ ተጠናቆ ሁለተኛውን በሼፍ ቡዛየውና በሼፍ ስንዱ ማከል ሊጀመር ሰከንዶች ነው የቀሩት ሼፍ ቡዛየውና ሼፍ ስንዱ ሁሌ እንደምንለው በተወዳጁ ምርጡ ገበታ ስም መልካም እድልን የተመኘውላችሁ የምንሰጣችሁ 25 ደቂቃ ነው ያሉን ዳኞች 3 ናቸው አንድ ለካሜራ 3 ለነሱ 4 ገበታ አንድ አይነት ምግብ ተሰራላችሁ የተሰጣችሁን ግባት ለማየት ሞሰቦቻችሁን ክፈቱ የተሰጣችሁም ግባት ስኳር ድንች ክሬም ባቄላ ቫልሳሚክ ቪነግርና ቱና ነው ከዚህ በተጨማሪ ግባትን ከፈለጋችሁ መደርደሪያ ላይ አትክልትና ፍራፍሬና ቅመማ ቅመም እንዲሁም ፍሪጅ ውስጥ ስጋና የወተት ተዋጽኦ አለላችሁ መልካም እድል የተመኘውላችሁ ሁለተኛው ዙር ምርጡ ገበታ ተጀምሯል ለጊዜ ሁለተኛው ዙር የተሻለ ነገር የሚሰራበት ነው ለምን ከመጀመሪያው ዙር የካሜራ ድንጋጤ አይደል ኪችኑን የበልመዱ ደግሞ ነገር አለ ስለዚህ የተሻለ ነገር ሰርታችሁ ዛሬ ይሄ ቢላዋ በጣም ብዙ ጊዜ ሆኖ ታከተወሰደ እሱን እንድትወስዱ መልካም ምኞቴን ገልጽላችኋለሁ በርቱ አንተም እየከተፋችሁ ሰዓቱም እየሄደ 5 ደቂቃው አልቋል 20 ደቂቃ ይቀራቸዋል በርቱ ከቀድሞ የተሻለ ፍጥነት አሳየታችሁ ሳትጨናነቁ ለመጨረስ ካሁኑ መበርታት ነው
ተወዳዳሮች በመርጡ ገበታ ስም መልካም እድል እየተመኘንላችሁ ከተሰጣችሁ 25 ደቂቃ ውስጥ 10 አንተ ተቀማችሁ 15 ይቀራችኋል። በርቱ ፍጥነት ጨምሩ ትንሽ። አያያዛቸው በጣም ጥሩ ነው። አጨራራሳቸው ያምራሉ የሚለውን መጨረሻ ላይ አብረን የምናየው ነገር ነው። ከግባቱ ጋር ያላቸው መተዋወቅ በጣም ይወስናልና መልካም እድል እንመኝላችኋለን። የቀራችሁ 13 ደቂቃ ብቻ ነው። ምርጡ ገበታን በEBS YouTube ቻናል ቀጥታ መተከታተሉ ምርጡ ገበታ ታዳሚዎች እስቲ ከስር ኮሜንት ያረጋችሁ ማን እንደሚያሸንፍ ከሼፍ ቡዛየውና ከሼፍ ስልዱ የራሳችሁን አስተያየት ስጡ። ዛሬ የምርጡ ገበታ ሪከርድ ሊሰበር ይመስላል። 8 ደቂቃ ከ30 ሰከንድ እየቀረ ገበታዎቿን የደረደረችው ሼፍ ስንዱና ለመደወል ከመቸኮል ያላችሁ 7 ደቂቃ ከ20 ሰከንድ ስለሆነ በደንብ ገበታዎቻችሁን በደንብ ያያያችሁ ከዚህ በፊት በተደረገው የምርጡ ገበታ ውድድር እንዲሁም በመጀመሪያው ዙር ዳኞች የሰጡትን አስተያየት ያስተዋላችሁ ጥሩ ነገር እንድታመጡ መልካም ምኞቴን እገልጽላችኋለሁ። ስድስት ደቂቃ ከ30 ሰከንድ ይቀራል። አናቱ ላይ 6 ደቂቃ እየቀረ ደግሞ ሼፍ ስንዱ ደውላለች እንዲሁም ደግሞ ሼፍ ቡዛየው ገበታዎቿን እያወጣች ነው። በጣም የሚገርም ፍጥነት ነው ያደረጋችሁት። ፍጥነት ብቻውን ደግሞ አሸናፊ ያደርግም ግን ታይም ማኔጅመንታችሁ ደስ ይላል። ምግባችሁ ይጣፍጣል ላይ ጣፍጥም ወይ ነው ይሄ ነው። 5 ደቂቃ ከ30 ሰከንድ ራዴቃ ከ20 ሰከንድ ነው የሚቀረው። ተመልካቾቻችን ግን ሁለቱም ተወዳዳሪዎቻችን በጣም ደስ በሚል ሁኔታ ሰዓታቸውን በአግባቡ ተጠቅመዋል። ምን ጠብቀው የሼፍ ቡዛየውን መደወል ብቻ ነው። ሶስት ደቂቃ ከ40 ሰከንድ አለ። ሶስት ደቂቃ ከ10 ሰከንድ ይቀራል። ሁለት ደቂቃ ከ45 ሰከንድ እየቀረ ተወዳጁ ምርጥ ገበታ ሁለተኛው ዙር ተጠናቋል። የተወደዳችሁ ውድ የቤት ቤተሰቦች ሁለተኛው ዙር ምርጡ ገበታ በጣም ደስ በሚል ሁኔታ አልቋል። እኔ እንዲህ አይነት ተወዳዳሪዎች ሲመጡ ራሴ በግሌ ደስ ይለኛል። ለሰራው ክብረት ሰጥቶ ሰዓቱን በአግባብ ተጠቅሞ እኔ ይሄ ምግብ ይመጥንልኛል ብሎ የተሰጠውን ግባት በሙሉ ተጠቅሞ ማምጣት አንድ ራሱን የቻለ ችሎታ ነው። ከዛ በኋላ ዳኞች የዳኞች ፋንታ ነው። ለዛ ላደረጋችሁት ነገር ግን ድጋሚ እንቀባሰለ። ስለ ሼፍ ስንዱ ገበታ
ያላችሁን አስተያየት ለመስማት እኔም በጣም ቸኩያለሁ። አይ ቲንክ ግባቱ ይቀለላችሁ መሰለኝና ቀለል አርግሽ ነው የሰራሹ። ከዛ ቢትሩት እንደዚህ ቦይል የምታረጊው ከሆነ ለጣጩ ባይገባ ስኳር ድንቹ እንደዚህ ማስራት ካሰብሽ ባይገባ አንደኛ ምክንያት ከዛ ደግሞ ምታስገቢ ከሆነ እነዚህ ጥቋቁር ነገሮችን ተመርጦ መውጣት አለባቸው። እንግዳ ጋር መውጣት የሌለባቸው እዛው ኪችን መቅረት ያለባቸው። ምንም ከለር ግሎሲ ቴክስቸር የለውም ይሄ አይን የሚጋብዝ እንትን የለውም እና እዛ ጋር ሁልጊዜ የምናስቀምጣቸው የግሮሰሪ ሶሶች ይሄንን ነገር እንድትሰሩባቸው ብዙ ሶሶች አሉና እዛ ጋር መጠቀም ብትች ጥሩ ነበርና ከዛ ሀርብ ብታረጊ እዛ ጋር ፐርሲል ያለ እንደ ሳላድ ማረክ ከፈለግሽ ፓይናፕል አለ እዛ ጋር አረ ከነሱ ጋር በትቀላቂው ትንሽ ማሳደግ ትች ነበርና ብዙ ጥራትሽን አላየሁበት። የባልሳሚክ ቬኒገሩን እዚ ላይ እየተጠቀምሽው አረ ክሬሙንም እዚ ላይ እየተጠቀምሽው እሱን እሺ በአንድ ነገር ልሰደው ግን እዚ ባቄላው ላይ ከስኳር ድቹ ጋር ብዙ የተለየ ነገር አላየሁበት። የራሱ የባቄላውና የስኳር ድንቹ ቴስት ነው እንጂ አዲሽናል ጣዕም አልሰጠሽው ምንም ነገር። ከለር ቴክስቸር ፍሌቨር እነዚህ ሶስት ነገሮች አንድ ሳህን ላይ ይጣበቃሉ። አይን እይታ ማዛ ሽታው እና ቴስቱ ምላስ አንጫና አይን እነዚህ ሶስቱ ነገሮች ለማድረግ ቢችል ጥሩ ነው። እና እነዚህ ነገሮች ለማድረግ በቂ ሰዓት ነበር 7 ደቂቃ እየቀረሽ ያው እንደም ዛሌ የነገረሽ ነበር ተረጋጊ እና አስበሽበት ይብን 7 ደቂቃ እየቀረሽ የሆነ ነገር ማሰብ ትችይ ነበር ለመቀየር። አይተሽዋል አይደል ሳህኑ ላይ ስታይ አንቺንም እኮ እየደበረሽ ነበር አይደል? ስለዚህ ከደበረሽ ነው አስቀይሪው። 7 ደቂቃ እኮ አንድ ምግብ ይሰራል። ሰው ወዲያው ነው አክሽን ወስደሽ ዛጋቲ ማቲ ምናምኖች አሉ አብረሽ ሶት ብታረጊው ይሄን ሰርተሽዋል። ሳህኑን ገልብጠሽ መጥበሻ ላይ ዛጋዝኩን ያለ ቲማቲም አለ ሳብ ሳብ አድርገሽ ይሄን ጨመረሽው ትንሽ ብራውን አድርገሽ ብታመጪው የተሻለ ነገር አይመጣልሽ ነበር። እንደዚህ ቅቅሉ ነው የሚመጣ ማለት ነው። ስኳር ድንች ጃኬት ፖፒቶ እንትም ይባላል ከነ ከበራቸው የሚሰሩ ከነ ሼላቸው ፍራይድ በሚደረጉ ጊዜ ቢሆን ይሻላል ይሰራል ከነ ቆዳው ግን ቢሆንም ለየትኛው በየትኛው መልኩ የሚለው ነው። በዚህ መልኩ አይደለም በሌላ መልኩ ይሰራል። እንደሱ አይነት ነገር እኔ መጨመረው ምንም የለም ደስተኛ አይደለሁም። ማሸነፍ አይመስለኝም። ቆንጆ ነው እንዴ? ቆንጆ ነው ሳራሽ። ግን መጀመሪያ ካቻፕና ዘይት ስቀላቂ ለምን ድረው ይደብም? ካሁን ዘይት ካቻፕ ራስ ነው ይችላል ካቻፕ ነው ያለቀለት ነገር ነው። ዘይት እንደጨመረሽ ይደብረ ግን መጥፎ አይደለም። ከመከየው መስናራም እስ ኦኬ ያለው ፉሉ ማሪፍ ነው። መጀመሪያም ተሰሪ ፉል እንደምትሰሪ ኤክስፔክት አድርገን ነበር ያ ፉል ላይ ሳራሹ ኖርማል ፉል ነው። በአጠቃላይ ሶስት ነገሮች አመቷል። ሶስቱም ነገሮች ጥሩ ናቸው ማለት ይሄ ማለት ፓ የሚያስፈልግ አይደለም። የሆነን ግን በቃ ምግብ ሆኖ መጥቷል። ሊበላ የሚችል ነገር ማትመልሽው ነገር ሊበላ የሚችል ነገር አመተሽልናል። እንትን ተጓዳኝ ነገሮች መጠቀም ይቻላል እኮ እዚህ ጋር ብዙ ነገሮች አሉ እዚህ ውስጥ እዛ ውስጥም አሉ። ያቱም ዘሊም ሲናገር ተጨማሪ ነገር ከፈለጋችሁ በዚህ በኩል በዚህ በኩል በዚህ በኩል ሲባል እናንተ ሞር ኮንሰንትሬት አድርጋችሁ ተታሽ ጋር ብቻ ነው። ግን ለማሳመር አሁን እዚህ ጋር እንትን ነገር ነው ያለው ቃ ነጭ ነው የፉሉ ከለር አለ የስኳር ድንቹ የእንትኑ አለና እንዴት ላሳምረው የሚለውን ነገር ሰዓትን በቂ ስለነበራችሁ ማለት ነው እንጂ በእንትን ላይ ችግር የለም። ቆንጆ ጥሩ ነው። ባንጻሩ ቀደም ራስሽ እንዳልሽው የክሪስፒ ሲሆን ያው ኬቻፕ ዲስ ፍሬንች ፍራይስ ምናምን እንደምንመገበው ኤክስትራ ኤፈርት አድርገሻል። ያው አንዳንድ ነገር ጥሩ ነው። ወደ ፉል በመጣበት ሰዓት ያው ፋቫ ቢንስ ወይም ብሮድ ቢንስ የምንለውን ያው ይመራል። ፉል ለመስራት ይመራል። ፉልን የሚያሰኝ አንዳንድ ቅመሞች የሉትም። ከሙን አድርገሻል? አይ አላርኩም። ጥሩ ነበር ብዬ አስባለሁ። ሪሲፒውም ላይ ስለሚል ማለት ነው። ነገር ግን ተሞክሯል። ክሬሙ እዚህ ውስጥ ነው ያለው። ያው የግርትም ስለምንጠቀም ወይም እርጎ ያስገዳለ እና ያው አንተነ እንዳለው ሊበላ የሚችል ምግብ መጥቷል። ትንሽ የፕሬዘንቴሽን ወይም አቀራረብ ፓላተብል ነገር ቢሆን ደስ ይላል። ጀስት ማንኛውም ሰው የሚሰራው አይነት አቀራረብ ነው። ከፕሮፌሽናል ግን ምንድን ነው የሚጠበቅ ነገር አለ። ኤክስትራ የሆነ ማይልስ መሄድ አለብን። ገብቶሻል? ትንሽ የሆነ ወጣ ያለ ነገር አሰራር መምጣት አለበት። በአንጻሩ ጥሩ ነው። የሰራሽበት መንገድ ጥሩ ነው። አሁን የገረመኝ ነገር ምንድን ነው ይሄ ሰልፍ ኮንፊደንስሽ፣ በራስሽ መተማመን፣ ለስራው ያለሽ እርጋታ ምናምን ከአንድ ሼፍ የሚጠበቅ ነገር ነው። እሱ አለሽ መስራት ትችያለሽ ማለት ነው። እና
የሰራሽውም ነገር ጥሩ ነው። ያው ሽንኩርትሽን መፈክፈክ ስትጀምሪ ፉል እንደምትሰሪ ገብቶናል። ፉሉን አምጥተሽዋል። ከዛ እዚህ ሳላድሽ ላይ ያው ባልሳሚኩን ቀምሰሽ የማታውቂውን ግብዓት ቀምሰሽ ምን ይሆናል የሚችል ምን ሊሆን ይችላል የሚለው ነገር አዎ፣ እሱን ማድረግሽ ትልቅ ኳሊቲ ነው እሱ። ከዛ ይሄ እንትንሽን ራዘር ከዛ መጥበሻ ላይ ሶቴ ከምታረጊው ዲፍራይ ብታረጊው ዘ ሴም ቴክስቸር ይኖራል። ምክንያቱም ዳይሬክት ኮንታክት ሲኖረው ከመጥበሻሽ ጋር እነዚህ የመቃጠርና ቶሎ አንዱ የመብሰል አንዱ ያለመብሰል ነገር ሊያመጣ ስለሚችል ማለት ነው። አሁን አይበስልም ብዬ ፈርቼ ነበር፣ የተወሰነው በስሏል ያለው። ከሁሉ በላይ የወደድኩት ነገር ምንድን ነው? ግሌዝ ማድረግሽን በካቻፕ ቬኒገር ኦይል አርገሽ ከቻፍ እንትን ግሌዝ ማድረግሽ መቀላቀልሽ አሪፍ ነው። አዲሽናል ቴክስቸር ሰጥቶታል ፉሉ። ያው ትንሽ የሚቀራት ነገር ቱና ሳላዶ ስ ቱና ሳላድ ብዙም ፋንሲ የሆነ ነገር የለውም፣ ግን አትሊስት ትበየዋለሽ። ግን ቴብል ማኔጅመንትሽ የሰራሽበት እርጋታ ምናምን ጥሩ ነው ያለው። ቴንኪው በጣም ከኔ ትልቅ ነገር ነበረ የጠበቁት። ካለኝ ግብአት ሌላ ግብአት መጨመር እችል ነበረ። እኔ ግን ያው የመጀመሪያ ዙር ላይ ሰዓት ስላጠረኝ እንደዛ እንዳይገጥም ብዬ በእነሱ የነገሩኝ ነገር አድርጌ ሰርቻለሁ። ግን ሌላ ግብአት በጣም ብዙ መጨመር እችል ነበረ። የማሸንፍ ይመስለኛል እንደ እግዚአብሔር ፍቃድ። የተከበራችሁና የተወደዳችሁ ውድ የኢቢኤስ ቤተሰቦች፣ ሁለተኛው ዙር ምርጡ ገበታ ተጠናቆ የፍርድ ሰዓት ላይ ደርሰናል። በጣም አጓጊ እና አስጨናቂ ነበረ ውድድሩ። ሼፍ ስንዱ ማንም ያልፍ ይመስልሻል? ሼፍ ብዛዮስ ማልፍ ይመስለኛል። ማለት እሷ ትወድቃለች ማለት ነው አይደል? አንቺ ካለፍሽ ማለት ነው። እንዴት ነው የሚሆነው? የተወደዳችሁ ውድ የኢቢኤስ ቤተሰቦች፣ ተወዳጁ ምርጡ ገበታ በዚህ መልኩ ተጠናቆ ለፍርድ ሰዓት ደርሰናል። ከሼፍ ብዛዮና ከሼፍ ስንዱ ማን ነው የ30 ሺህ ብሩ ተሸላሚ? ከስር የምትጽፉትን አስተያየት እያየሁ ነው። ማን ነው ግን? ሁል ጊዜ እንደምንለው ሼፍ ስንዱ ሼፍ ብዛዮም ውጤቱ እዚህ ስር ነው ያለው። ይሄ ግን የእናንተን ህይወት ያቆማል ማለት አይደለም። ስለዚህ እዚህ መታችሁ ተወዳደሩ፣ እናንተ አሸናፊዎች ናችሁ። በምታውቁት ኪችን ደግሞ በምታውቁበት ቦታ የተሻለ ነገር እንደምትሰሩ ምንም ጥርጥር የለም። አያያዛችሁ ያስታውቃል። እናንተ ብቻ ሳትሆኑ የሄደውም ሼፍ ሄኖክም ተመስክሮለታል አይደለም። ሶስታችሁም ብቁ ተወዳዳሪዎች ናችሁ። አንዳንድ ነገር የጎደለ ነገር አለ፣ ይሄው ነው። በዛሬው በሼፎቹ መካከል በተደረገው የተወዳጁ ምርጡ ገበታ አሸናፊ ማን ናት? 1 2 3 በዛሬው በሼፎቹ መካከል በተደረገው የተወዳጁ ምርጡ ገበታ አሸናፊ ማን ናት? 1 2 3 ዛሬ በተደረገው የተወዳጁ ምርጡ ገበታ አሸናፊ ሼፍ ብዛዮ ናት። እንኳን ደስ ያለሽ። ያው ግን ብዙ ኃላፊነት ነው የሚሰጥሽ። አንቺ በዚህ ሙያ ላይ ስላለ ያለሽው ብዙ ነገሮችን ማድረግ ይጠበቅብሻል። ጎበዝ ነሽ፣ ስርዓትሽ፣ እርጋታሽ እንደዚህ ጥሩ ነው እና አሁን ቅድም የሰራሽውን ነገር እኛ እንትን ስለው ነበረ አይተነው ነበር እና በዚህ መልኩ ቢሰራ ብዬ እንደዚህ እንትን ብለው ነበር እና ቢቀላቀል አሁን ቱናውን አይደለ ቱናው የሰራሽውን ሰላጣ ከዛ ከእንትኑ ጋር ሲቀላቀል ሲበላ በጣም ነው የሚያምረው። ፕሬዘንቴሽኑ አይደለ ያንቺ የሰራሽው ነው፣ ሌላ አይደለም። ይሄ ያንቺ ምግብ ነው። እንደስ መቀላቀልና እንሽ ፕሬዘንቴሽን እና በዚህ መልኩ ብታወጩ ሞር የተሻለ ነው የሚል ነገር ለማምጣት ነው። ሌላ ምን ለሌለም እንግዲህ መልካም ጊዜ እንዲሆንልሽ እንዲሆንላችሁ ስኬታማ እንዲሆንላችሁ በርቱ፣ ጠንክሩ፣ እግዚአብሔር ከእናንተ ጋር ይሁን። ይህ ነገር ግን እንደው አይ ልዩነቱ ሲታይ እናት ሀገራችንን የሚያክል የለም። እውነት ለመናገር ግን ውጭ ሰው ደርሶ ሲመጣ የወዙ ቸፍ የሚለው ነገር የለም። ቸፍ ያለውና ቸፍ ያላለው እንደዛው ነው። ይሄ ቢሆን ኖሮ ግን ዛሬ ቢላ ኦፍ ኮርስ ምንድነው መሰለሽ፣ ምግብ
ዝም ብሎ መፍጠር ነው። አሁን የተሰጠሽ አይደለ? ስታዩ አይነሽ ላይ ወዲያው መወሰን ነው። ውሳኔ ያለ መፍራት እዚህ ጋር ድፍረት ያስፈልጋል። እዚህ ጋር ለማምጣት እንደዚህ ከተሳቀቅሽ ውስጡ ታለም ተመጣለሽም እኮ ልክ ታዩና ቀልቀልቀልቀል እኔ አሁንም እዚህ ጋር ቀልቀልቀልቀል አረግነው መጣ። ይሄ ሲምፕል ነው። አንድ ፖርሽን ሰው የሚበላው ነገር ነው። እና አንዳንድ ጊዜ መድፈር ጥሩ ነው። አለ መፍራት አይን ነው መጀመሪያ የሚበላው ስለሚባል እንትን ላይ ፕሌቲንግ ላይም አቴንሽን መስጠት ያስፈልጋል። አቀራረብ ላይም ስላሸነፍኩኝ በጣም ነው ደስ ያለኝ። በጣም አልጠበቅኩም ግን በጣም ነው ደስ ያለኝ። ማመስገን ፈልገው ማሚዬ ሁሌ ትገፋፊ ነበር። ይኸው አሸንፌልሻለሁ 30 ሺህ ብር ማሚዬ አመሰግናለሁ። ሁሌ አሸናፊ ሆኛለሁ። በጣም ነው ደስ ያለኝ። ይኸው ለቡችዬ ደግሞ የምትፈልገውን ነገር ደግሞ አደርግላታለሁኝ። እግዚአብሔር ይመስገን። እና እዚህ ሙያ ላይ መጀመሪያ እጄን ይዞ ያስተማረኝ ሼፍ አዲስ እና ሲራክ አስገዶም ኤፍሬም ሼፍ መልካሙ እዚህ እንድደርስ እነሱ ናቸው ከኋላም ከፊቴም ሆነው እዚህ ያደረሱኝ። አመሰግናለሁ በጣም። የተወደዳችሁ ውድ የቤት ቤተሰቦች፣ ተወዳጁ ምርጡ ገበታ በዚህ መልኩ በሼፍ ቡዛዮ አሸናፊነት ተጠናቋል። በዚህ ውድድር ላይ መወዳደር የምትፈልጉ በ7696 ኤምን እያስቀደማችሁ ሙሉ ስማችሁን ላኩልንና ኑ ተወዳደሩ፣ ተሸለሙ። ኧረ ቢላዋውን የሚወስደው ጠፋ። ሼፍ እዚህ ነኝ። እስከ ሳምንት፣ መልካም ሳምንት።